السلام عليكم ورحمة الله وبركاته. ودي تكبرات شو ونمو تشينا هذا شيء بزاري ولت جمعة يا توسنا زجت بيني قباهت بمجمرة هلا تشونم يا الله سلام ازنتنا بركاتو اندي اغنيا تشو ويم يا الله سلام نازنتنا بركاتو اندي هون الله تشو يتمنى هون يزاريو بروغرامي ميهونو رئسولي نتك أمتو محمد العروسي ليو ملئكت أستلال فول لقبز تكاواميو تشنا انديهم كتكاواميو تشوغارا أبرو يميار راقبو ويمدقمو يه قداي من البات يميت أكام مسلواتشو عنداند ترويا الهنون اقرو تشن يسرو لالو سووش با عطاك علي يمسلوننا እሱ ጥሩ ነው ያለውን መልእክት አስተላልፈዋል ብዙዎች መሐመድ አልዓሩሲ ጠፋ ሰሞኑን እንዴት ነው ምን አዲስ ነገር አለ ያላችሁ ተጠይቁኝ ነበር በተወሰነ ደረጃ በግብጽና ግብጽ ውስጥ በሚደረጉት ጉዳዮች ላይ የራሱን ሰፋ ያለ አንድ ሐሳብ ሰጥቷል በዛ ጉዳይ ላይ ምናልባትም ያው ብዙዎቹ ከግብጽ ጋር የሚሄዱ ስለሆኑ በአረብኛው እንዳሉ ይቀመጡ የሚል ሐሳብ ነበርኝ ግን አንዳንዶቹ ግን ባለፈው ጊዜም እንዳነሳ ነው ከአንዳንድ ግብጾች ጋር ወይም ከግብጽ አቋም ጋራ በጣም የሚመሳሰል የሆነ አቋምን የሚያራምዱና ምናልባትም በጣም አውቀው ሆነ ሳይውቁት የግብጽ ተቃዋሚዎችን የሚደግፉ ማለት ከግብጽ ተቃዋሚ የሚልበት ወቅት የመንግስቱን ተቃዋሚዎች ለምሳሌ መሐመድ አሊ የሚባለው ይህ ባሁን ሰዓት ያሁኑን ነውጥ አስነሳ ተብሎ የሚጠቀስለት እነት ግን እንደዛ ነው ወይ አይደለም ይለውን በስፋት እናያለን በኔ በኩል ወደ ዋናው ሐሳብ ከመግባታችን በፊት ሌላ አንድ መልእክት አለኝ ማለት የወንድሜ መሐመድ አልዓሩሲ መልእክት እንደተጠበቀ ሆኖ በሰሞኑ በተለይ ከትላንት ጀምሮ በወንድሞች በጎንደር ክርስቲያን እና ሙስሊም ወገኖች በአንድ ላይ ተሰባስበው የአንድ መስጊድ የመሰራት ጉዳይ ላይ ያዋጡም የተመካከሩም የወደፊት ሌሎችም ነገሮችን የሚያወሩበት የሆነና የሙስሊም ክርስቲያን ወገኖች በአንድ ላይ አብሮነትን የመግለጫ ፕሮግራም ይሆነውና በፕሮግራሙ ላይ እንደተጠቀሰው ወንድም ታጠቅ ወይም ታጠቅ ሚዲያ ከመስጂዱ አሰሪዎች ኮሚቴ ጋር በመተባበር ለመስጂዱ በአንድ ባለሀብት በተደረገው ድጎማ ለዛ ይሄንን ሰው የ2012 ወይም የ2012 መልካም ሰው በጎ ሰው ተሸላሚ ላደርገው ፈልጋለሁ በኔ ሚዲያ በሚል እንዲሁም በኮሚቴው ስም ሽልማት ሰጥተውት ነበር ያንን ፕሮግራም እንዲሁም ያንን ተከትሎ የመጡት በጣም ደስ የሚሉ ብዙ ነጥቦችን እንደመማሪያ እንዲሆኑ አንስቻቸው ነበር አንዳንድ አስተያየቶች ግን ትንሽ ገረም ብለውኛልና በግርድፍ ወይም ደግሞ በኦፍ በረር ትንሽ ነካ ላደርጋቸው ፈልጋለሁ እነሱም ማለት እንዳለ አጠቃላይ ያነሷቸው ነጥቦች ሳይሆን በአጠቃላይ በሙስሊም ክርስቲያን ግንኙነት ዙሪያ ላይ እንደዚሁም በሃይማኖታዊ በሆኑ ንክኪ ጉዳዮች ላይ ለምሳሌ ለመስጂድ ገንዘብ በመስጠታቸውና ገንዘቡን ለመስጂዱ መጠቀም ጉዳይ ላይ ወይም በተቃራኒው ወይም ሌሎችም ነገሮች ላይ እውቀቱ እንዲሁም ደግሞ ብቃቱና ለዛ ጉዳይ ላይ ቢያንስ አንድ መጽሐፍም ይሁን አንድ ትንሽ ነገር እንኳን የማንበብ አቅም የሌላቸው ወንድሞች ወይም እህቶች ከዛም ከዚህም በቀረሙት የተለያዩ እንደዚሁ በራሪ ፈትዋዎች የተነሳ ጠለቅ ብለው ጉዳዩን ሳይያውቁ ይሄ ነገር እንዲህ ነው ይሄ ነገር እንዲህ ነው ብለው ልክ ስተት እንደሰራን ልክ የጣም ወንጀል እንደተሰራ ተደርጎ የሚያወሩትና የሚያሰሩት ነገር አለ ይህ ነገር አንደኛ አለማወቅን በጣም ማስፋፋት ሲሆን ሁለተኛ ነገር ደግሞ በጣም ጠቃሚ የሆነ ከኢስላም አንጻር በጣም ነብዩም ሰለላሁ ዐለይሂ ወሰለም አድርገው ያሳዩን የሆነና ሱና የሆነ ነገር ሳናስበው ያለ ዕውቀት እየተጋፋን እንዳይሆን መጠንቀቅ መቻል አለብን አንዳንድ ጊዜ አንዳንድ ሰዎች ጠንካራ እስላም መሆን ጠንካራ ሙስሊም መሆን ማለት
ያንንም ይሄንንም ይሄዱ በኃይለ ቃል መናገር እነዚህ እንትኖች እነዚህ ምናምን ይያሉ መፎከር እና መሸለል ወይም ደግሞ ማቅራራት ይመስላቸዋል ይሄ ልክ አይደለም በሁሉም በኩል በሙስሊሙም በክርስቲያኑም በኩል ትክክለኛ ሃይማኖተኛ የሚባለው ሰው ገር የሆኑ ቃላቶችን እየተናገረ ሰዎችን ወደሱ የሚጣራ ነው ወደ ጌታ የሚጣራ ሰው አደብ ስርዓት አለው ከመምህሮቹ ጋር አደብ ስርዓት አለው ከሚያስተምራቸው ሰዎች ጋራ አደብ ወይም ስርዓት አለው ከታላቆቹ ጋር ከታናሾቹ ጋር ከጎረቤቶቹ ጋራ ከሌሎች ሃይማኖቶች ሰዎች ጋራ ከሁሉም ጋር ማለት ነው ግን ከወዲሁ ገና ከመጀመሪያው ይህ አደብ የሚባለው ስርዓት የሚባለው ሲወጣ አንደኛ ዕውቀት የሚባለው ነገር እንደሌለ በደንብ ያሳየናል ሁለተኛ ያ የምናንሸራሸረው ነገር ላይ ምን ያህል ዕውቀት አለን ብለን በጣም መጠየቅ መቻል አለብን ነብዩ ሰለላሁ ዐለይሂ ወሰለም በህይወታቸው ባሉበት ጊዜ ከአይሁዶች ጋር ከክርስቲያኖች ጋራ የተለያዩ ስጦታዎችን ይለዋወጡ ነበር ይሄን ስጦታ ተንተርሰው ዑለማዎቹ ወይም የሙስሊም ስኮላርስ ኢብኑ ተይሚያን እንደዚሁም አራቱን መዝሀቦች ጨምሮ በእስልምና አንዳንድ ካሉት ግንኙነቶች ከሌሎች ክርስቲያን ወገኖቻችን ጋራ ካለው ግንኙነት ጋራ በተያያዘ የተለያዩ ለሃይማኖትም ድጎማ የሚሆኑ ልክ መስጂድ መስሪያ የሆኑ ገንዘቦችንም ሆነ እቃም ይሁን ወይም ደግሞ በመስራት ራሱ ቢሳተፉ ምንድነው ያለው ሁኔታ የእስላማዊ ይታ በሚለው ላይ በጣም ተንተና ሰጥተውበታል እናም በጣም ብዙዎች በሚባል የዑለማዎች ሐሳብ የተደገፈና ፈጽሞ ያልተነቀፈ የሆነ ሐሳብ ነው ማለት ነው ስለዚህ አንዲት የሆነች ኪታብ ሳብ አድርጎ ወይም አንዲት መጽሐፍ ሳብ አድርጎ ሁለት መስመር አረብኛ ማንበብ የማይችል የሆነ ሰው አንድ በጣም በጉዳዩ ላይ አጥንቶ መርምሮ ከዛም ከዚህም አይቶ መጥቶ በዛ ጉዳይ ላይ ሐሳቦችን ያቀረበ የጻፈ መጽሐፎችን ያቀረቡልን ትላልቅ ዑለማዎችን የሚጋፋ የሆነ ተራ የሆነ ዝም ብሎ ስሜታዊ የሆነ ሐሳቦችን እዛም እዚህም መወርወር ራስን ማስናቅ ራስን ማስገመት እንጂ ሌላ ምንም ነገር ሊያመጣ አይችልም ስለዚህ በሙስሊምና ክርስቲያን ግንኙነቶች እንዲሁም በተለያዩ የሀገር አብሮ ነዋሪዎች ሰዎች በአህድ በስምምነት አብረው የሚኖሩበት በሆነ ጊዜ በጣም ብዙ የሚደጋገፋቸው ነገሮች አሉ አንዱ ይህ አሁን ያልነው ነው አላህም ሱብሃነሁ ወተዓላ በቁርአኑ ላይ አልብር ብሎ ይጠራዋል እርስ በርስ በመልካም መተዳደር ብሎ ነው የሚጠራው ላ የንሃኩም አላህ አይከለክላችሁም በዚህ አይነቱ የመልካም ጉዳዮች ላይ አብራችሁ መሳተፍ ነው የሚለው ስለዚህ ከሃይማኖቱ እይታ መስጊድን መስራት በዚህ በኩል ይቻላል አይቻልም የሚል እይታ ያላችሁ ሰዎች በግልም ሆነ ለመወያየት ራሱ ዝግጁ ከሆናችሁ መቅረብ ትችላላችሁ እውቀታችሁን ይዛችሁ እንጂ በዛ በዚህ በኮመንት ላይ መራወጡ ብዙም የሚያስኬድና የሚያዋጣ አካሄድ አይደለም ስለዚህ ይህ ትናንሽ እውቀቶች ይዘን በተለያዩ አካባቢዎች ላይ ጥንካሬ መስሎን ጥላቻን መራራቅን ሰዎች ላይ ጭካኔን የምናሳይ ሰዎች በተቃራኒው ከአላህ መንገድ ሰዎችን እያከላከልን እንደሆነ እንድናውቅ ፈልጋለሁኝ ምንም እንኳን የኛ intention የኛ አላማ የኛ ግብ ሰዎችን ማሳወቅ ቢመስለንም ግን ለማሳወቅ ለማስተማር ለማሳየት የሚከድበት መንገድ ዕውቀት ሊኖረው ይገባል ታጋሽ የሆነ የዕውቀት መስመርን መያዝ መቻል አለበት ኪታብ መንበብ አለበት አስተማሪ ጋር ሄዶ እግራችንን ሰበር አድርገን ዑለማዎች ጋር አደብ ይዘን ኪታብ መቅራት የሚባል ጥያቄ አለበት ይሄንን ነው አላህ Subhanahu Wa Ta'ala وجعلناهم أئمة يهدون بالأمر لما صبروا وكانوا بآياتنا يوقنون بتككل تحقاشوش هنو وكتن فلقوا يا الله سبحانه وتعالى من قد بدن بكتردوت بوهلا بزا من قل لايدك مو بتعم
የተረጋጋት አይሆንና የማይወላውሉበት ይመስለኛ ለገሌ እንዲ ብሎ ነበር ገሌ እንዲ ብሎ ነበር ብሎ ከዛም ከዚህም ከዩቲዩቦች የተጠራቀሙ ፈትዋዎችን ሳይሆን የሚያስተናግዱት ትክክለኛ ምንድነው ከየት አመጣው ይሄን ሐሳብ በሚባልበት ወቅት kitab ጠቅሶ ገሌ ቦታ ላይ እንደዚህ አይነት የቁርአን አንቀጽ ላይ እንደዚህ ቦታ ላይ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም በቡኻሪ በሙስሊም ላይ እንደዚህ አሉ እየተባለ የሚነገርበት ነው እውቀት የሚባለው ከዛ ውጪ ባለው ላይ አንዳንድ የሰማናቸው ነገሮችን እስከምናጣራ ድረስ ቢያንስ ልክ አዋቂ መስለን በየሚዲያው ላይ ለመቅረብ ባንሞክር ጥሩ ይመስለኛል والله تعالى اعلم እንግዲህ ይሄንን እንደ መግቢያ ካልኩኝ የዛሬው መልእክቴና የዛሬው ዋና ከዚህ ጋራ يعني በተያዘ ማለት ዛሬ እንድን አየው የፈለኩትን يا وندمي محمد العروسين نغغر بقطتا ودسو انامرالن وندمي محمد العروسي بتلي كزي ك كغبصو يا ربشا غارا ايايزو بتليم يهنن ربشا يميمروت كونوت ويم يهنن تقاومو لبلو يقرتا تقاومون كميمروت كونو سوتش جن وچي لا يهونو ወደ ረብሻነት የሚቀየረው መቼ ነው ከህዳሴው ግድብ ጋራ አያይዘው ያንን ህዳሴ ግድብን ልክ እንደ መጠቀሚያ እና ያንን ከህዝቦችን አጥፋ ወይም የህዝቦችን ልብ መኮርኮሪያና ስሜታቸውን መኮርኮሪያ ሲጠቀሙበት የዛኔ ለእንደነዛ አይነት ሰዎች በቂ የሆነ መልስ በአረብኛው እንደዚሁም ደግሞ የነሱ ተሳታፊና አንዳንድ አራጋቢዎች ካሉም ደግሞ ለነሱም ምናልባት ልባቸውን መለስ እንዲያደርጉ አይምሯቸውን ትንሽ ገታ እንዲያደርጉት የሚያስፈልጋቸው የሆነ ምክር ነው ወንድሜ መሐመድ አልዓሩሲ የሚሰጠን ስለዚህ ወደ ወንድሜ መሐመድ አልዓሩሲ ፕሮግራም አመራቸዋለሁ እንስማ السلام عليكم ورحمة الله وبركاته أسعد الله أوقاتكم بكل خير مشاهديني ومشاهداتي في كل مكان حياكم الله وبياكم إخواني أعتذر منكم على هذا الانقطاع الغير مقصود نظرا لشغالات المتكررة والكثيرة في هذه الفترة طبعا أتحدث اليوم في هذه المداخلة وهذه الإطلالة البسيطة حول ما يثار اليوم في بعض وسائل الإعلام وسر هذه الهجمات الإعلامية وتعمد في تشويه الموقف الاثيوبي من قبل بعض المحسوبين على وسائل الاعلام بمجمرا ود يتكبراچو وندموچينا اهتوچي سمونون بتلايو مكنياتوچ بتام بيزي كمهوني انا يتلايو سراوچ بستوبين كنانته غارا يمگنانيبت هنيتاوچ سلال نبرونا እንደዚህ ጊዜ ወስጄ በጣም ራቀብዬ በመምጣቴ ይቅርታ ጠይቃለሁኝ እንደዚሁም በዛሬው ለት በጣም ወሳኝ ነው ብዬ ያሰብኩትና ለእናንተ ሊተላለፍ ይገባል የምለውን ሐሳብ ይዤላችሁ ነው ብቅ ያልኩት ይለናል እንስማው تحدث اليوم في هذه المداخله وهذه الاطلاله البسيطه حول ما يثار اليوم في بعض وسائل الاعلام وسر هذه الهجمات الاعلاميه وتعمد في تشويه الموقف الاثيوبي من قبل بعض المحسوبين على وسائل الاعلام المصريه للاسف بزاريو وانو علاماينا وانو غبي بغبز ميديا لاي بابزانيو علامه تادل هونو يالا فتحاوي بالهونا ملكو بتام يميرغب يهوننا ልክ ያልሆነ አስተሳሰብ አለና እሱን በጣም ማስተካከል አለብኝ ብዬ ስላመንኩ ነው ይላል እኔ ሚዲያ በሚልበት ወቅት የሆነ ሐሳብ ትዛለኝና ያንን ግዴታ ማመልከት ያለብኝ ይመስለኛል ምክንያቱም ሚዲያ በሚባልበት ወቅት የግብጹም ሆነ የኛም እንደ ኢትዮጵያውያን በተለያየ በኩል በሚዲያ የምናገለግል ሰዎች የምናደርገው ማንኛውም እንቅስቃሴ ኃላፊነት የጎደለው ሊሆን አይገባም በተለይ የሌሎችን ሐሳብ በማንሸራሸር ጉዳይ ላይ ስለሌሎች ጉዳይ በመናወራበት ጊዜ በተለይ ማለት ነውና ሰሞኑን እኔ በግብጹ ጉዳይ ላይ
ያለው ግርግር ለኛ እድል የሚሰጥ ነው ምንም እስከዛው ድረስ ነገሮች እስከሚፈቱ ድረስ ግድቡን መስራት ይቻላል ከፍ ማድረግ ይቻላል የሚሉ ሐሳቦች አቅርበይ ነበር ግን አንዳንዶች የተረዱኝ ውሃውን አሁን መምላት እንደምንችል ነው እና ውሃውን መምላት አንችልም ምክንያቱም አንደኛ ቴክኒካሊ ማለት በቴክኒክ ደረጃ በሥራ ደረጃ በሞያ ደረጃ ግድቡ ገና ከፍ አላለም ግድቡ ያለበት ሁኔታ በአሁኑ ሰዓት በውሃው በተፈቀደለትና በዛ በ2015 የተሰጠው ፍቃድ ላይ ነው ያለው ማለት የውሃ መቋጠር ኃይሉ ከ5 ቢሊዮን ወይም 4.9 ቢሊዮን ሜትር ኪዩብ ውሃ ከዛ በላይ መያዝ አይችልም እናርግ እንኳን ብንል ለዛም ነው ስላልቻለንም ነው ብዙ ጎርፍ ወደ አልፎ ወደ ሱዳን የሄደው ስለዚህ በከፍታ ደረጃ ሊሰራ የሚገባ ነገር አለ ስለዚህ እንደ መንግስት የወጣው እቅድ ውሃውን ሁለተኛ ለመሙላት በሚቀጥለው ጁላይ ወይም በሚቀጥለው የዝናብ ወቅት ላይ ወይም የክረምት ወቅት ላይ ነው ስለዚህ ያንን ለማመልከት ፈልጌ ነው እኔና ያ እንዲሞላ ግን ከወዲሁ ግንቡ መሰራት አለበት በግንቡ ላይ ያለን መዘናጋት በግንቡ ላይ ያለን መቆየት አሁንም የሚቀጥለውን ውሃ በጊዜው ለመሙላት የማንችልበት ወይም ደግሞ ልክ እንዳሁን አይነት እድል ቢከፈትልን ለምሳሌ በጣም ብዙ ውሃ ቢኖር ያንን እነሱ ከተስማሙበት 13 ምናምን ቢሊዮን ሜትር ኪዩብ ከሚባለው በላይ መሙላት አንችልም ማለት ነው ምክንያቱም እዛች ድረስ ብቻ ለመወርወር ያለብን አላማችንን ያው የኢትዮጵያ መንግስትም ይሄን ነገር እንደሚያስብበት ተስፋ አለኝ ለዛም ነው በ2015 ሪባን እንቆርጣለን ብለው ጠቅላይ ሚኒስትራችን የጠቆሙን ስለዚህ ጥሩ ምኞት ጥሩ ሐሳብ አለ ማለት ነው ብዙ ውሃ ሊኖር ስለሚችል ግንቡንም የበለጠ ከፍ የማድረግ አላማ አለ ማለት ነው ብዬ አስባለሁ ስለዚህ በዛ ላይ ሁላችንም መረባረብ አለብን መንግስት ይሄንን ብቻውን ሊወጣው እንደማይችል በጣም እርግጠኛ ነኝ ስለዚህ ሁላችንም በጋራ ነው ልንወጣው የሚገባው ተቃዋሚ የተለያዩ ሌሎች መልከታዎች ያሉን የተለያየ ሃይማኖቶች ውስጥ ያለን ሰዎች ማንኛውም በጋራ ሁላችንንም የማይመረው የሆነውን ድህነት በጋራ ሁላችንንም ለዚህ አሁን ላለንበት ያለንበት በጣም የወረደ ህይወት ውስጥ የከተተንን የሆነ በጣም ከፍተኛ የሆነ ለውጥ በህይወታችን ላይ በጣም ትልቅ ሪተርን የሆነ ትልቅ የሆነ መነሻ የሆነ ወሳኝ የሆነ የልማት ማዕከል ይህ የህዳሴው ግድብ እንዲሰራ የምንችለውን ሁሉ ማድረግ መቻል አለብን አንድ በጣም ትላንትና ከትላንት ወዲያ እዛ ኢትዮጵያን ኤምባሲ በአሜሪካው ከአምባሳደር ፍጹም አረጋ ጋር ሆነን አብረን በሰራነው ፕሮግራም ላይ አንድ እህት ወይም ወንድም በጣም ደስ የሚል ቃል ጽፋ ወይም ጽፎ ልቤን አስደስቶታልና ምንድነው የሚለው ለአባይ አሁን ካለው ለኢትዮጵያ አስፈላጊነት ደረጃ ደማችንንም መስጠት ካለብን መስጠት አለብን ይላል በጣም ነው ደስ ያለኝ በጣም ትክክለኛና ጥሩ ሐሳብ ነው ማለት ይሄን ደረጃ ለህዳሴው ያለንን ለህዳሴው ግድብ ያለንን እይታና መልከታ በዚህ አይነት መልኩ ልናከብር ይገባል ብዬ አምናለሁኝ ወደ ውይይቱ ላምራችሁ شديد فبينما تنشغل البلاد يعني المظاهرات تحصل في مصر وبعض الأحداث تحدث اليوم في مصر للأسف الشديد فبينما تنشغل البلاد يعني المظاهرات تحصل في مصر وبعض الأحداث تحدث اليوم في مصر نحن نتمنى أن ينعم الشعب المصري وينعم الجميع في مصر بالاستقرار والرخاء والازدهار ولا በግብጽ ላይ የተከሰተ ያለው በጣም ከፍተኛ የሆነ የህዝብ ተቃውሞ በመንግስት ላይ እና ትልቅ የሆኑ ግርግሮች መሐከል እንዲህ አይነት ደግሞ ከይሲ አስተሳሰብ ይዘው ኢትዮጵያን በዚህ አጋጣሚ የህዳሴዋን ግድብ እንደመጠቀሚያና የፖለቲካው ማስኬጃ ለማድረግ የሚሞክሩ ሰዎች መኖራቸው በጣም ያሳዝነኛል በዛው ልክ የግብጽ ማhall ወይም ግብጽ ላይ የሚከሰተውና በጣም የተስፋፋ ያለው የዚህ የተቃውሞ ሂደት
ንጹሃን የሆኑ ሰዎች ላይ የመሳሰሉት አደጋ እንዳያደርስና በጣም ችግር ውስጥ እንዳትገባ ግብጽን የእመኝላታለሁ ግብጽ በጣም መጥፎ የሆኑ ነገሮች እንዲደርሱባት አልፈልግም ወይም አንፈልግም እንደ ህዝብ ህዝብ ለህዝብ ምን ጊዜም በመሃል ፖለቲከኞች በሚያደርጉት ፍጭት አህያ ለአህያ ሲራገጥ በጣም ብዙ የሚጎዳው ሳሩ ነው ይባላልና ሳሮቹ ከታች ያሉት እንዳይጎዱ እንመኛለን ማለት ነው نتمنى لهم الا كل خير ولكن نستغرب ونستنكر لماذا جعل البعض ملف سد النهضة ملفا يقتات من خلاله لأجل أن يشوه الموقف الإثيوبي النام لقبز منم أينات يا ماي متشاتشو يهونا مدفو نقر اندي درس باتشو فتسمو عنم من يم نقر جن يا زاريو ملك تاتشن النزا يهد داسيون قدب لزيه عجنداتشو متكاميا لمدرق يتوبيان أقوام በተሳሳተና በተበላሸ አይነት መልኩ የሚያራግቡና የኢትዮጵያን አጀንዳ አንዱ አካል የዚህ ግርግር አካል ለማድረግ የሚጥሩ የሆኑ ሰዎች በጣም ያሳዝኑኛል ይላል طالع لي محمد علي قبل كم من يوم وقاعد يتكلم يقول ايش يقول والله ازاي ما تقصفش سد النهضه ለምሳሌ ከተቃዋሚዎቹ በጣም እንግዲህ ይሄንን ሰልፍ አነሳስተዋል ከሚባሉት ሰው መሐከል መሐመድ علي የተባለው ይህ አርቲስት እና እንዲሁም የህንጻ ተቋራጭ ምናምን ባለሀብት በዚህ ጉዳይ ላይ በሚናገርበት ወቅት ሚዲያ ላይ ወጥቶ ለምንድነው ሲሲ ሆይ ይሄንን ግድብ ለምን አትመታውም በሚሳኤልና ለምን አትመታውም ለምን አታፈርሰውም የሚል ምንም ሐላፊነት የጎደለው እዚህ ግባ ማይባል አስተያየትን ሲሰጥ ሰምቻለሁ ይላል هذا الامر يعني مستنكر وقد تحدثت قبل ذلك في احدى في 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 صفحتي على اليوتيوب في حسابي على اليوتيوب ይህ ነገር ለምሳሌ ፈጽሙ ሊባል ማይገባውና በጣም ስተት የሆነ ጉዳይ ነው እናም ለዚህ ጉዳይ ላይ ሙሉ የሆነ መልስን በዩቲዩብ ላይ እንዳስቀምጥ ግድ የሆንኩበት ሁኔታ ነበር ያንን አድርጌያለሁ ነው ማለት ይሄ ቀደም የተከስኩላችሁ የወንድሜ መሐመድ አልዓሩሲ አጠቃላይ ስለተቃውሞና ይህ አሁን መሐመድ علي የሚባለው ሰውዬ ስላነሳቸው ሐሳቦች አጠቃላይ ሰፋ አድርጎ እዛ ላይ ተናግሯል حدثت حول هذا الامر نحن نستغرب يا اخي انت عندك المشاكل عندك المظاهرات عندك الاحداث يعني سد النهضه لا دعا الى المظاهرات ولا نهى عن هذه المظاهرات ولم ለምንድነው የአባይን ጉዳይ ለራስህ መጠቀሚያ የምታደርገው ለዚህ ጉዳይ ማለት ይሄ የህዳሴው ግድብ አይደለም ሰልፍ አድርግ ወይም በሱ ምክንያት አይደለም ሰልፍ ያስነሳህ ያለው በነገራችን ላይ ወንድሜ መሐመድ አልዓሩሲ ከሚለው ሌላ በተጨማሪ እኔ እንዲው ለመርቅላችሁና የመሐመድ علي ጉዳይ በትንሹ ከ90 ሚሊዮን ዶላር በላይ የሆነ ገንዘብ ተነጥቀያለው ብሎ የሚያስብ ሰው ነው በዛ ሀገር የጦር ኃይሎቹ ተቋራጭ ህንጻዎችን ሰራተኛ ስለነበረ እንደ ሪል ስቴት ስራ ማለት ነው ስለዚህ በዛ የተወሰደበት ብር አለ ያ ቁጣ አለበት እና ለሱ ቅርብ የሆኑ ሰዎች እንደዛው የታሰሩበት አሉ ከሀገር መውጣቱ ጋር ተቃውሞ ጋር እናም ተያይዞ ሌላው ደግሞ ይህ ሰው በተለያየ ጊዜ የተለያየ አጀንዳዎችን ይጠቀማል ግን የዛ ሰው አይደለም ለምሳሌ አንዳንዴ ብራዘር ሁድ ወይም ኢኽዋን አልሙስሊሚና የሚባሉትን ሊጠቀም ይፈልጋል ግን እሱ ፈጽሞ ከነሱ ጋራ በፊትም አይሰራም አሁንም እየሰራ እንዳልሆነ ይታወቃል ግን ወደነሱ እንዲታሰብ ይፈልጋል ያደርጋል ያንንም ግን በባህሪውን ግን በመናይበት ወቅት ታይማኖተኛም አይደለም በጣም ከእንትኑ ጋራ ከዚህ ከ ድራማውና ከፊልሙ ዓለም ጋር ነው በጣም ጣልቆ የገባው እናም በጣም ያልሆኑ አለባሌ የሆኑ ነገሮችን ሁሉ ሲሰራ ነው ብዙ ጊዜ የሚታወቀው እና በዛ አይነት ሁኔታዎች ባለበት ሁኔታ የተለያየ አጀንዳዎችን ግን ይሄንን አብዱል ፈታህ ሲሲን ለመቃወሚያ መንገድ አድርጎ ግን ተጠቅሞታል እና ከዛ ውስጥ አንዱ ይሄ ነው የህዳሴውን ግድብ ለምን አትመታም ብሎ ይጠይቃል በጣም ይሄ የጅል ጥያቄ ነውና እንደዚህ አይነቱን ስትል በጣም ተሳፍራለ ለካ አይደለም ይያልን ለነገረው ይገባል ነው
يتدخل لا الشعب الاثيوبي ولا سد النهضة في هذه المشاكل الداخلية اللي تخصكم. سلازي يه ان انتن يميملكتو يهونه يا ارس برساچو گوداي نونا انيان اند ايتيوپياوي انديوم انيان اند ايتيوپيا يهداسيو گدب كزي كدمو نصونننا اروقون انيان ازي است اتاسگبون فصمو بزي گوداي لاي انيان اتانسون يلان በዚህ ጉዳይ ላይ አንዳንድ እንደዚሁ እኔ ተጨማሪ ማደርገው ወንድሜ በኋላ ላይ ትንሽ ነካከዋል አንዳንዶች እንግዲህ ከዚህ ጋራ በተያያዘ የህዳሴው ግድብ ላይ ያላቸው ምልከታ ላይ ሸውረር ያሉ ሰዎች አሉና ያንን አብሮ በዚህ ጋራ አብሮ እንዲያዩት ማለት ነው ከማንም ከተነሳ ጋራ ማንም በአባይ ግድብ ላይ የሆነ ነገር ባወራ ቁጥር እነት ነው ብሎ በዛ ላይ ማራወጥ አንዳንድ ጽሁፎች መላክ አንዳንድ ያልሆኑ ነገሮችን ማድረግ ተገቢ አይደለም انا استغرب من هذه الابواق الاعلاميه للاسف الشديد واعتذر عن هذه الكلمه وعن هذا الاسلوب لكن تاملوا في اساليبهم حينما يتحدثون عن بلادنا ويصورون للعالم يعني لا ندري هل هم يريدون ان يشغلوا العالم عن هذه الاحداث طيب ليش تكسبوا هذا نعم بزيه بولتهم سيدنا عندنا شو يهنن يا ህዳሴ ግድብን ለምን ልክ እንዳለው ድትመታ ምናምን ይያሉ የኢትዮጵያን አቋም በማበላሸት መልኩ የሚቀርጹአሉ። በሌላው ደግሞ በተቃራኒው ልክ ሲሲ እንዳደረገው ትንሽ ያበረደ መስሎት እዛ ያለማቀፉ ወይም የተባበሩት መንግስታት ስብሰባ ላይ የህዳሴው ግድብ ውይይት ያሰልቺ ምናምን ማያልቀው ነውብናል ምናምን እና ያለም መንግስታት ጉዳይ ውስጥ ግቡልን ምናምን ብሎ ተንጫጭቷል። ስለዚህ እንዲህ አይነቱን ነገር በማድረግ የኛን የህዳሴ ግድቡን መሃል ላይ መጫወቻቸው ያደረጉ ነው ፖለቲካቸው ያም እኔ ለህዳሴው ግድብ በጣም ታማኝ ከህዳሴው ግድብ ጋር በተያያዘ ታማኝ ነኝ ብሎ ለማሳየት ኢትዮጵያ ላይ ጫና ለማሳደር ነው የሚሄደው ይሄኛውም ደግሞ እንደዛው የህዳሴው ግድብ ላይ ባለ መግራራት ነው አንተ እንዲ የደረሰብን የ2015ቱን ስምምነት ባትፈርም ኖሮ እንደዚህ አንሆንም ነበር እና ህዳሴውን ግድብ ሲሰራ ዝም ብለ አይተ አሁንም ቀጠለ ስለዚህ እስከመቼ ነው የሚታየው መፍረስ አለበት የሚሉ የማይረቡ ነገሮችን በማራመድ ነው የተንቀሳቀሱ ያሉትና ይሄ በጣም ጥሩ ያልሆነ የፖለቲካ አካሄድ ነው ነው ليش تكسبوا عداوة الشعب الإثيوبي بمثل هذه التصريحات للأسف التي لا تنم إلا عن جهل وسطحية وسذاجة يعني لا نا يهن النقر بمتادر قبت وقت يا إثيوبيا هزب عند هزب لأن أنت يالو نكت لأن أنت يالو عملككت من يهل يالا أوكات يالا تباب يالا إيتا متهدو موناتشوننا ሌላው ቀርቶ የተከተላችሁ ያለውን የፖለቲካ አካሄድ ጥርጣሬ ውስጥ እንዲገባና ምን ያህል ብቁ ያልሆናችሁ ሰዎች እንደሆናችሁ እንዲያይ ነው የምታደርጉትና የኢትዮጵያ ህዝብ ይታዘባችኋል ነው يمكن يعني ان نتصورها في نخبكم ومثقفيكم هذا مبلغ በተለይ እናንተ የውቀታችሁ ድርሻ ወይም መጨረሻ ይሄ ነው ማለት ነው በጣም ለናዝንባቹ እንደምንችል አትገምቱ ምን የህዳሴ ግድብን እንደ ፖለቲካ መጠቀሚያ አድርጋችሁ ይፍራስ የመሳሰሉት የምትሉ ኃይሎች ይሄ ነው ትምርታችሁ ይሄ ነው ቀታችሁ ይሄ ነው የደረሳችሁበት የስልጣኔ ምጥቀት ይላቸዋል يعني انتم ما تستحوا على وجوهكم انتم اللي قاعدين تتكلموا وتطلعوا تهاجموا سد النهضة المظاهرات في الجيزة في القاهرة في الاسكندرية في احياء مصر في العياط في الوراق انتم تحسبوا سد النهضة حي من هذه الاحياء يا تقاوموا هيدتم من نشاوم بمولو كالجيزة كميبال اسكندرية كميبال ليلوش ليلوش يا በጣም የተለያዩ አጀንዳዎችን ያቀፉና የያዙ የሆኑ የግብጽ ክልሎች ላይ የተነሳ ነገር ነውና ስታስቡት ህዳሴው ግድብ አንዱ አካል ይመስላችኋል ከነዚህ ከተቃዋሚዎች አንዱ ይመስላችኋል ይሄ ደግሞ በመንግስት በኩል ያሉና አንዳንድ የመንግስት በጣም አፍቃሪ ነን የሚሉ ኃይሎች አሉና እነሱ እንደነ ባለፈው እንዳቀረብኩት አይነት ሰውዬ ሌሎችም አፋቸውን በዚህ ጉዳይ ላይ በቃ የሚያማሹበት አድርገውታል የህዳሴው ግድብን እንዲናረጋለን እናንተ አይደላችሁ እኛንን የበለጠ ለሱ ምን ሰራው ምናም በሚል መሃል ላይ ብቻ የህዳሴውን ግድብ እንደጨው የሚጠቀሙበት የሆነ አላስፈላጊ አካሄድ ሆኗል
ليش تدخلوا سد النهضة في مشاكلكم الداخلية؟ طبعا أنا أوجه الكلام لبعض هذه الأبواق التي تقتات على تشويه الموقف الإثيوبي وتشويه الشعب الإثيوبي. يعني ملكتي عونم بدن بتردوا لي يفلق على لو بتككل يتناقرك يا اللهوت عندند بزي قداي لاي تقام لما نيت يمتراوتو يوناتشو يميديا ميهون يميديا قاجم ميهون ماني يوم ለእንደዚህ አይነቱ የተጋለጣችሁ ናችሁ ማናችሁም የህዳሴውን ግድብ ለርካሽ የፖለቲካ አላማችሁ መጠቀሚያ የምታደርጉትን በሙሉ ይመለከታል ነው ቲዩቢ بمثل هذه الترهات التي تكتظ بهم وتكتظ بها وسائل اعلامهم للاسف الشديد ونستغرب ونستنكر هذه التصريحات وهذه الهجمات الاعلاميه تجاه اثيوبيا وتجاه الشعب الاثيوبي ስለዚህ በሁላችንም እንደ ኢትዮጵያ በአጠቃላይ በአንድ ድምጽ በአንድ ልብ አንድ ላይ ሆነን ይህ የምታደርጉት ነገር ልክ እንዳልሆነ ልንነግራችሁ እንፈልጋለን የህዳሴው ግድብ ከእናንተ የውስጥ ችግር ጋራ ፈጽሞ የሚገናኝ አይደለምና እጃችሁን አውጡ ነው የሚላችሁ عندكم مشاكل خلصوا مشاكلكم بعيدين عن اثيوبيا عندكم مشاكل يعني مثلا معينه المعارضه سواء او المحسوبين على الاعلام الرسمي في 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 في, في القاهره انا اقول خلصوا مشاكلكم بعيد عن اثيوبيا وعن مصالح اثيوبيا وناقشوا اذا اردتم ان تناقشوا عن سد النهضه ناقشوا بموضوعيه حتى يحترمكم كل من يتابعكم والله انتم ما قاعدين بزي قداي لايك ارغطانيانن كتلايو بوتا لاي يراساچو يا ጥቅማጥቅሞች ይዛችሁ የፖለቲካ ጥቅማጥቅም ይዛችሁ የመንግስት ደጋፊና ከመንግስት ተቃዋሚ ሆናችሁ በየተለያየ ቦታ ላይ ያዘጋጃችሁት የሆነ ሚዲያን ከማራገብ አቋያና አንዱ የበለጠ ሆኖ ለመታየት በሚያደርገው ጥረት የህዳሴውን ግድብ መሃል ላይ እንዳስገባችሁ ተናቃለን ስለዚህ እኛ ደግሞ የታዘብናችሁ ነውና ቢያንስ የውይይታችሁን ሂደት ከጠቃሚነትና እንደው የሚጨበጥ የሆኑ እና ሪሰርች ያለባቸው አንዳንድ የውይይቱ አጀንዳ የሚጨበጥ የሚያዝ የሆነ አድርጉት ዝም ብሎ ፉከራ ተራ ቀረርቶ እንዳይሆን ተጠንቀቁ ምክንያቱም ምንታዘባቸዋለን ከርቀት ይላል تحترموا اصلا اللي قاعدين يتابعوكم يعني انتم تتكلموا عن بعض الاحداث اللي قاعده تصير وتدخلوا مسائل ما لها علاقه محمد علي قاعد يسوق لنفسه على انه المنقذ الوحيد للشعب المصري لمثالي محمد علي يراس يونا تشغروتشن يزو سابقا كن يهداسيون قدب بمفرس انديهم يا جبس لاي يتنططر يهونون يزي ويم ينططر يهونون يا وها درك ل لماسقرت بتام تلك يونا سرا مسرات اندميتشلنا يهننم نجر ለማሳካት እየጣረ እንደሆነ ሊነግራችሁ ይፈልጋል والدليل على ذلك يعني انه يعني يستدل بانه سيحارب سد النهضه ويلوم الرئيس المصري على عدم قصفه لسد النهضه انام يا هداسيون قدب يالمتالاچو يا عبد الفتاح السيسي منجست مورد አለበት ብሎ ከዛ ያው እኔ ቢዝ መጥዋለሁ እንደማለት ነው ማለት ነው በተቃራኒው اما الابواق التي يعني انا شاهدت للاسف الشديد بعض هذه الابواق في الايام الماضيه وكثفوا يعني هذه الاحاديث حول سد النهضه اقول لهم الرئيس المصري قبل ايام طلع في الامم المتحده او الامس ما ادري امس تكلم وقال الشعب الاثيوبي الصديق والشقيق ومع تحفظ يعني على بعض ما ورد في خطابه في مساله سد النهضه الا انه يا اخي ليش ما تمثلوا يعني ما دام انتم اعلام رسمي በተለይ በመንግስት ሂሳብ የምትታዩ የመንግስት ሚዲያዎች ደግሞ እንደው ቢያንስ የመንግስት ሚዲያ ከመሆናችሁ አኳያ የመንግስትን አካሄድ ለምን አትከተሉም እንደው ትንሽ የተወሰኑ ሐሳቦች ወይ ማስተያየቶች ቢኖሩኝም በአብዱል ፈታህ ሲሲ የተባበሩት መንግስታት ላይ ያቀረበው ጽሑፍ ላይ ግን በ አነጋገር ግን ቢያንስ የወንደሞቻችን የልማታቸውን ጉዳይ የመሳሰሉትን ብሎ የተወሰነ ክብራዊና የሆነ የሚሰማ አይነት አድርጎ ለማቀረብ ሞክሯልና ለምን ከሱ እንኳን አትማሩም ቢያንስ ይሄ የመንግስት ደጋፊ ነን የምትሉ አካሎችን ማለት ነው ليش ما تمثلوا ما يقوله رئيسكم ليش ما تتكلموا بالمنطق وتقولوا انه والله سد النهضه ما له علاقه بهذه الاحداث هل تريدون ان تجرون اثيوبيا والاعلام
نعم ونتنيوش كوناتشو أهونم يه يا أهون متادر قط يارس برس غرغراتشو عند منجست كهداسيو قدبغارا منم مميقنا نيون دال هنا بقلس أوتتاتشو لمناتنا قرون إلى الإثيوبيين إلى التدخل في شؤونكم الداخلية والتحدث كما تتحدثون أنتم. طبعا نحن نعبر عن أنفسنا بكل حرية. أقول لهؤلاء لا تكسبوا عداوة مع جيرانكم، عليكم أن تروجوا لرسائلكم ومواقفكم، خربطوا زي ما تبغوا. أثير أن أنت بمان يوم ميديا لاي بإيتوبيا لاي يالهونو مرة جاوشن يسطاتشو إيتوبيان مان النت إيتوبيان قدستا لما تألشت يمتسارو سووش إهنن إني نسعها بهوني لنقراتشو فالقالو السوم منم بتادرقو منم لتامتو أتتشلوم عندنيا ولتنيا يراساتشون تاتاوش يراساتشون إرسبرسي اللون شكوشا الزاو تحرسو إني أنقواباتشو من أنتم هاتقوا بأنهم يلون دمي البلبلة فيما بعض فيما بينكم بكيفكم أنتم، هذا أمر راجع لكم، نحن ما نتدخل، لكن لا تجبرونا على التدخل في شؤونكم الداخلية، لأننا قادرون على التحدث بكل موضوعية وبكل منطق وبكل مصداقية مما يؤيد مواقفنا ولا ينفعكم على الإطلاق. لذلك نحن أني بنانتا بمتيدو بتأكيد هيدن وردن أنانتا قدوس جبتن عندن فتفت أتدرجون عندزا يا متفلقو كهونة أني موليونة بقعتو بنانتا يبولتيكام هيدت بيهون ياللون نجر بتككل جلسن ينان يا راساتشن أقام ما برات بمنشل بيت أقام لعندهن إن الرجاجت ألان جن يا إنيان من أنتم يميتك من عدلهم إن أنتم كإنيا يوست قد يوست جاتشون موت أتلين ورباتشو يشلال ما هنا اللبك إن دازيوم إنيان بأن أنت لي أنقبا أمنا وميلو أذر كل من يتطاول بما يتحدث به على بلادنا وعلى أمتنا الإثيوبية، ونقول له ستمضي إثيوبيا وفقا لأجندتها التي تبعث على السلام والتسامح والتصالح مع دول الجوار وتحافظ على مصالحها. لا يمكن أن تفرط إثيوبيا والدولة الإثيوبية في مصالحها العليا، فلا تجعلوا منها وسيلة وسلعة تقتاتون عليها للأسف الشديد. بزي حقات عمي منم يمتاوراتشو نقروتش يفلق بكبدوم بكلوم إثيوبيا كسالتشونا كارغاغتشو لتسارو كفلغتشو يلمات هيدت منم ودوهالا يما تسكروات اندونا ارغيت انيان دتونو لاساسباتشونا دازيوم لنقراتشو فلغال لهون انيا بانيا لمات لاي بانيا منفلغو قداي لاي يمنفلغو ناكاهيد يميهيد ببتم منم يالن سوشنن. أتمنى أن تكونوا أكثر نضجا، فأنتم تمثلون واجهة معينة، احترموا هذه الواجهة عندما تقدمون هذه وتتصدرون المشاهد بهذه الترهات وهذه الأكاذيب، هذه الشتائم، هذه الألفاظ للأسف التي لا يقرها العقلاء. أنتم تتصدرون المشهد بمثل هذه الفوضى ثم تغضبون منا على ردودنا التي ربما يعني تستاؤون منها. ولأجل ذلك أنا أقول أوجه التحية لشرفاء مصر الذين حتى لو نعم يهنن اللو ياد الرقاتشو كذابو على دقمو انيا بهون ديك اوش وسدن يه لك عدا اللمبلن بمن الناقراتشو بت وقت دقمو بتعام قد داون اياك بداتشو يما يون نقروس تقبو ناكشو علننا يا عينتو اكهيدن يا چعوتا عينت اكهيدنو منلو سلازي كندزي عينتو يا چكلا بوليتيكا وتعاملونا بسل بلاتشو موعد كفل لقاتشو بمن يوم منيت علي يا تكلين يا يونا ويتن ما رج إن شاء الله يا بسلا ويت. انتقدونا بموضوعية ومصداقية، ولم ينتقدونا بمثل هذه الأساليب للأسف السطحية التي لا تمثل هذه القارة ولا تمثل مصر على الإطلاق، أرض الكنانة التي نعتز بعقلائها ومفكريها ونخبها الذين يضمرون الخير لبلادنا. لذلك وجب التنويه، والسلام عليكم ورحمة الله وبركاته. بقلت بأم يتكبروا يهونو
በእውቀትም በውይይትም ቢሆን በሳል የሆኑ በተለያዩ አጋጣሚዎች ያገኘናቸው እንዲሁም እንደ ህዝብ ደግሞ እንደዛው ክብራቸውን ጠብቀው ሌሎችንም የሚያከብሩ የሆኑ ግብጾች ጋራ አሁንም ሰላማዊና እንደዚሁም መልካም ነገርን ሁሉ እየተመኘንላቸው በጣም ትልልቅ የሆነ አይምሮም ትልልቅም የሆነ ሐሳቦች እንዳሏቸው በዛው ለነግራቸው ፈልጋለን ለሰዎች መልካም እንደሚመኙት ሁሉ ለነሱ መልካም የምንመኝላቸው የሆኑ ታላላቅ የሆኑ የግብጽ ልጆች እንዳሉ በጣም እናምናለን ስለዚህ ይሄንንም እንደዛው ከጎን አብራቹ ያዙልኝ እነዚያ የኢትዮጵያን ገጽታ ግን ለማጠልሸት በዛም በዚህም የሚራወጡ ሰዎች ግን ለነሱ በቂ የሆነ መልስ ሁልጊዜም ዝግጁ ሆነን ስላለን ለዛም ነው ይህንን ማስጠንቀቂያ ይህንን ማሳሰቢያ መስጠት የተገደድ ነው ብሎ በዚህ መልኩ ነው እንግዲህ ውይይቱን የጨረሰው ወንድሜ መሐመድ አልዓሩሲ በዚህ አጋጣሚ መሐመድ አልዓሩሲን ቆየን ካየነው የጠፋ ምናምን ለምትሉ ወንድሞች እነሆ መሐመድ አልዓሩሲን አሳየዋችሁ እንዲሁም በግብጽም ሆነ ከግብጽ ጋራ በተያያዘ ከህዳሴው ግድብ ጋር ያልሆነ የሆነውን ከተቃዋሚዎችም ወገን ሆነ ከመንግስት በኩል ኢትዮጵያን መሀል ላይ አድርጎ የፖለቲካ አጀንዳ የማድረግና እንደዚሁም ደግሞ በዚሁም ላይ የተለያዩ አንዳንድ አላስፈላጊ የሆኑ አካሄዶችን በሙሉ በተለያየ ጊዜ እንደዚህ የመረም በተለይ በአረብኛው ክፍል አስያዳ በሚለው ፕሮግራም እንደዚሁም በሌሎችም ፕሮግራሞች መመለስ ግድ ይላል በደንብ እያየነው ጉዳዩንና እየተከታተልነው እንደሆነም በደንብ ሊረዱት ይገባል ስለዚህ እንግዲህ በአጠቃላይ ይህን ይመስላል ውድ የተከበራችሁ ወንድሞቼና እህቶቼ ከማጠቃለያ በፊት መጀመሪያ ላይም የሰጣችሁን ያው ምልከታ በጣም ልብ እንደምትሉልኝ ተስፋ አለኝ ወንድሜ መሐመድ አልዓሩሲ እንደዚሁ ሰላምታው ይድረሳችሁ አሁንም በሁኔታዎችና አንዳንድ ሁኔታዎች ከተመቻቹ እሱም ይዤው ቀርቤ አብራን የምንወያይ ይሆናል ለማንኛውም ለዛሬ በዚሁ አበቃሁኝ በቀጣይ በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ያ አላህ ሰላም እዝነቱና በረከቱ ለሁላችሁም ደህና ሁኑልኝ